የዛሬው ርዕሰ ጉዳይ በግላ ቤቱታ አቅራቢነት የሚያስቀጡ ወንጀሎችና በወንጀል ክስ አቅራቢነት የሚያስቀጡ ወንጀሎችን በተመለከተ ያላቸውን ልዩነት ባጭሩ ለመዳሰስ እንሞክራለን። ወንጀሎች እንግዲህ ካላቸው ክብደትና ቅለት እንዲሁም ከሚሰጣቸው ትኩረትም አንጻር ከሚያስከትሉትም ጉዳት አንጻር በግላ ቤቱታ የሚያስቀጡ ወንጀሎችና ወንጀል ክስ አቅራቢነት የሚያስቀጡ ወንጀሎች ብለን በሁለት ከፍለን ማየት እንችላለን። እነዚህ ወንጀሎች ከአቤቱታ አቀራረብ ጀምሮ በርቅ መዘጋትና አለመዘጋትን በተመለከተ ከሚያስከትሉት ጉዳት፣ እንደገና ደግሞ የግለሰቦች ወይም የተጎጂዎች ፍላጎት በጉዳዩ ላይ የሚያስከትለው ተጽዕኖን በተመለከተ ልዩነቶች ይኖሯቸዋል። ወደ መጀመሪያው ጉዳይ ስንገባ ክብደታቸውን መሰረት አድርገን የምናየው ልዩነት ነው። በግላ ቤቱታ የሚያስቀጡ ወንጀሎች በባህሪያቸው ቀለል ያሉና ጉዳታቸውን ከግለሰብ የማይዘል ጉዳት ነው የሚኖራቸው። እነዚህ የወንጀል አይነቶች ስድብ፣ ዛቻ፣ ስም ማጥፋት የመሳሰሉ የወንጀል አይነቶች ናቸው። በወንጀል ክስ አቅራቢነት የሚያስከስሱ ወንጀሎች ደግሞ በጣም ከባድ፣ ውስብስብና የሚያደርሱት ጉዳትም ከግለሰብ ወይም ከጉዳቱ ላይ ከተበዳይ አልፎ በሀገርና በመንግስት ላይም ከፍተኛ ጉዳት የሚያስከትሉ የወንጀል አይነቶች ናቸው። በእርግጥ በደረጃቸው መካከለኛ ደረጃ ላይ የሚመደቡ የወንጀል አይነቶች ቢኖሩም በምሳሌነት የምንጠቅሳቸው እንደ ግድያ፣ እንደ ሙስና፣ ሽብርተኝነት የመሳሰሉ የወንጀል አይነቶች ስናይ ግን ክብደታቸውን በጣም ውስብስብ እና ከፍተኛ ክብደታቸው የሚያደርሱት የሚያስከትሉት ጉዳትም በጣም ከፍተኛ ጉዳትን የሚያስከትሉ የወንጀል አይነቶች ናቸው። ቀጥለን የምናየው ደግሞ አቤቱታ አቀራረብን በተመለከተ ያላቸው ልዩነት ነው። ወንጀል እንደ አጠቃላይ ሲታይ የመንግስት ጉዳይ ነው ወይም የህዝብ ጉዳይ ነው። ለዚህም ነው መንግስት ህዝብና ሀገርን ወክሎ ክስና ምርመራን እያካሄደ ስርዓትና ህግና ስርዓት እንዲከበር እያደረገ የሚገኘውና የግላ ቤቱታና በወንጀል ክስ አቅራቢነት የሚያስቀጡ ወንጀሎችን በተመለከተ ስናይ ግን በግላ ቤቱታ የሚያስቀጡ የወንጀል አይነቶች አቤቱታ ማቅረብ የሚችለው ጉዳቱ በደረሰ ጊዜ ወይም ድርጊቱ በተፈጸመ ጊዜ አቤቱታ ማቅረብ የሚችለው ተጎጂው ራሱ ወይም ደግሞ ህጋዊ ወኪሉ ብቻ ሲሆን፣ ሌሎቹን ወንጀሎች በተመለከተ ግን የሀገርና የህዝብ ጉዳይ በመሆኑ ማንኛውም ህዝብ ይህንን አቤቱታ የማቅረብ መብት ነው ያለው ማለት ነው። እንደ መብትነት የተቀመጠ ሲሆን በልዩ ሁኔታ ደግሞ ግዴታ የሚያስቀጥሉ የወንጀል አይነቶችም አሉ። እንደ የሽብር ወንጀል፣ የሙስና ወንጀሎች የመሳሰሉትን ሲፈጸሙ ያየ ወይም የሰማ ሰው ዝም ብሎ መብቴ ነው ብሎ ባመለክትም ባላመለክትም መብቴ እስከሆነ ድረስ የራሴ ጉዳይ ነው ብሎ ዝም ማለት አይችልም። የወንጀል ቅጣትንም ያስከትላሉ ማለት ነው። ጥቆማ አለማድረግ ማለት ነው። ሌላኛው ልዩነታቸውን የምናየው የተበዳዮች ፍላጎት በጉዳዮቹ ላይ በጉዳዮቹ ሂደት ላይ የሚያስከትለው ተጽዕኖን በተመለከተ ነው የምናየው። በግላ ቤቱታ የሚያስቀጡ ወንጀሎች ሲጀመር በእርቅ ሊዘጉ የሚችሉ ናቸው። በወንጀል ክስ አቅራቢነት የሚያስከስሱ የወንጀል አይነቶች ግን በእርቅ ሊዘጉ አይችሉም ማለት ነው። በሂደት ላይ በክስ ሂደት ላይ ወይም በምርመራ ሂደት ላይ እያሉም የግል ተበዳይ አልፈልግም፣ ይቅርልኝ፣ ወይም ደግሞ ጉዳይን አልፈልገውም፣ ክሱ ይቋረጥልኝ፣ ምርመራው ይቋረጥልኝ በሚልበት ጊዜ በግላ ቤቱታ አቅራቢነት የሚያስከስሱ ወንጀሎች ወዲያው የሚቋረጡ ወይም የሚተዉ ሲሆን፣ በወንጀል ክስ አቅራቢነት የሚያስከስሱ ወንጀሎች ግን በእርቅም አይዘጉም ሲጀመር። ቀጥሎም የግል ተበዳይ ወንጀሉን አልፈልገውም፣ የክስ ሂደቱን አልፈልገውም፣ ምርመራው ይቋረጥልኝ በሚል የሚያመጣው ወይም የሚያሳየው ፍላጎት በጉዳዩ ሂደት ላይ የሚያስከትለው ተጽዕኖ አይኖርም ማለት ነው። ስለዚህ በቀጥታ ጉዳዮቹ እስከ ጫፍ እስከ ፍርድ ማሰጠት ወይም እስከ ውሳኔ ማሰጠት ድረስ የሚሄዱ ነው የሚሆኑት። ስለዚህ በአጠቃላይ የሁለቱ የወንጀል አይነቶች ልዩነታቸው ይህንን ይመስላል። አመሰግናለሁ።